ስንት ሰው ነው ሌላ ነገር ያሰበው በተለቀቀው ቪዲዮ ኢንዌይስ የፊልም ቀረጻ ነበር ሩም ስትገቡ ያሳያችሁን እየጣለው ነው ብለን እንድናስብ ከኛ መጠብቅ ልትሆን አንተ ፕሮፖዝ የሚያርጉት እናት የሚያከለችውን ሰዎች እዚህ ላይ የተኛ እዚሁ እየሸነ እዚህ ያስቀመጠ ይወጣል ሁላሽንት ነው ባለ what's good how you doing family how you doing እንደናችሁልኝ ሁሉ ሰላም ሁሉ ጤና ዛሬ የሚጋርሙ ቪዲዮችን ከዚህም ከዛም ለቀምቀምቀምቀም አርግቼ ይላችሁ መጥቻለሁ ፈታ ዘና እንላለን እንደተለመደው ማለት ነው let's go to have fun let's go ሰላም ነው አባ ነው ብራዘር ለክሶ ቤቱ እዚህ ነው አዎ ለክሶ እዚህ ነው አዎ ደሞ አቆ ወይኔ ደሞ ቋቆ ነበር ይገርም ነገር የግዘ በቃ ወይኔ በጣም የሚያሳዝን በቃ ተዘና ገባ በቃ ያጽና እሺ ያጽና ወንድሜ እሺ በቃ ቻው እሺ ይበዚው ነፍሮ ምስር ምናምን ይላል አንድ ልጅ ገለ ቶፊላ አለ ሄዶ እዛ ሀዘንም ተገልጻለ በዛው ደግሞ ፍሌክስ ታርጋለ እሺ አበራት ቪውን እሺ ምንድነው ፐርማነንት ሶሉሽን አለ ምንድነው ሶሉሽን ኦኬ ሪሞት ችግር አየ ሪሞት ጠፋ ሁሉም ሰው እንደሚታወቀው አንድ የሚያመሳስለው ነገር ሁሉም ሰው ሪሞት ይጠፋበታል በቃ አይታወቅም እስኪ ጀለስ መፍትሄ አለ ምንድነው ቪሪሞት ለማን ነው አዩ በተስልክ ዛሬ ሪሞት ላይ አስሩ ይደውላል ወሱ ማለት ነው ብሩ ያገኛል ካዳድቱ ሰምቶ ሞደርን ፕሮብለም ሪኳየር ሞደር ሶሉሽን ማለት ይሄ ነው ብሩ and modern problems require modern solution 18 አመት ላይ ላለሽ ጊታር ያለ 20 ብር 50 ብር ደስታ 3 አመት ላይ ሰዓት ታረግና ጊቷን ትጨምርባታል ስምንት አመት ላይ ሰዓቱን ብቻ ታረጋለህ ነው 40 አመት ላይ ደመለከ የምትጠር ግን አቀረብከው 40 አመት ሳይሆን 50 ብታረው አሪፍ ነበር 40 ግን ተክል ነው ከሆነካ ላይፍ ስማማችን ይሄ ነው በቃ እንደዚህ ሂደታችን እጅ ላይ ባለው ነገር ያቆነሱ ሳደሙት ዲ ለትሩ አንተ ፕሮፖዝ የሚያርጉት እናት የሚያከለችውን ሰዎች ሩ አልሰማህ ምን ፍቅር አይደለም ይሄ ለቪዛ ነው ለፓስፖርት ነው ለግሪን ካርድ ነው ማለት ብቻ ነው ተቀመም አለው ከጀርባው ዲ አታታም እንደ መጣከል ስም እንደሚያከል ደም ነው ሳይ ሳይ ሳራይን ባላይ ወደ ካሜራ ሲያይ ይሄ ነው ትክክለኛ ፍቅር ማለት አይደለም ብሮ ይሄ ትክክለኛ ግሪን ካርድ ፈለጋ ነው ብሮ እኛ ሀገሩ መጥልህ ለጀለ ሳሞች ለስተን ይላሉ ከዛ በኋላ ደግሞ ስራቸው ሌላ ነገር ነው ባላንቲ ከኖ ይስቶ ታማል አይፎን ብዙ ወሬ ምንጮች እንደሚሉት ልክ ካሜራውን ለጠፋ በኋላ the bluetooth device is successfully connected አሉ አሉ ነው ወሬ ምንጮቻችን ናቸው ነው ያልኩ አሁን ስንት ሰው ነው ሌላ ነገር ያሰበው በተለቀቀው ቪዲዮ ኢንዌይስ የፊልም ቀረጻ ነበር ብዙ እንድቀርጽ አልፈቀዱልኝም እንጂ ከዚህ በላይ ቀርጬ ባሳያችሁ ደስ ይለኝ ነበር ያለውን ዝም ብላችሁ ትዝጋጅ እንዴት እንደምትሰኝ እኔ ያለውበትን አሳያችኋለሁ እኔ ያለውበትን ሲ ግን ትንሽ ነው የቀረስኩት ብዙ እንድቀርጽ አልተፈቀደልኝም እዩት እና ሌላ ነገር ያሰባችሁ በድጋሚ ሌላ ምንም ነገር የለም ወዳችኋለሁ ፋሚሊ ተጋበዙልኝ ካሜራ ሬዲ አክሽን ወይኔ በጣም ነው የሚያምረው እሄድሽ እንደሱ አይደለም በጣም ኢሞሽናል ሆነሽ ማለት ነው በጣም ኢነርጂሽ አሳይ
አሁን በደምሽ ካሜራ ሬዲ ሬዲ አክሽን ወይኒ በጣም ነው የሚያምረው እነትም ለፊልም ነው እ ለሌላ አይደለም ማቼም የቲክቶክ የማያሳየን ነገር የለም ከሶስት ቀን በፊት ስቲፎ በመታዩት መልኩ የፊዮናን አይናስሮ ከመኪና ሶርዶ ሆቴል ሩም ይዞ በዚህ መልኩ ሰርፕራይዝ አርጎ የምታዩትን ስልክ ሲሸልማት የሚያሳይ ቪዲዮ ለቆልን ነበር። ፊዮና ደግሞ ከአንድ ቀን በኋላ ሌላ ነገር እንዳታስቡ የፊልም ቀረጻ ነው ብላ ያላክተሩ ይሄን ቪዲዮ ለቃልናለች። ስንት ሰው ነው ሌላ ነገር ያሰበው በተለቀቀው ቪዲዮ? ኢንዊስ የፊልም ቀረጻ ነበር እና ሌላ ነገር ያሰባችሁ በድጋሚ ሌላ ምንም ነገር የለም። አምናንሻል ፊዮናዬ፣ ግን አንቺና ስቲፎ ሁሌም የምትሰሩት ፊልም እኛ ምስኪን ህዝቡ ላይ ነው። ይሁና እስኪ ከፊልማችሁ ማለ እነዚህን ሶስት መስቀለኛ ጥያቄዎች መልሱልኝ። ከቀላሉ ስንጀምር ሁለታችሁም የለቀቃችሁት የሩሙ ቪዲዮ የአልጎ ዲኮር የተለያየ ነው። አንቺ የለቀቅሽው ላይ አልጋ ላይ ሁለት በፎጣ የተሰሩ ዳክዮች ሲኖሩ፣ ስቲቭ የለቀቀው ቪዲዮ ላይ ግን ዳክዮቹ ሰምጠዋል መሰለኝ በቦታው ላይ የሉ። ሁለተኛ ስቲቭ የለቀቀው ቪዲዮ ላይ ግማሹን በፒንክ ግማሹን በጥቁር ነበር የተሰራሽው፣ ግን ለሊት ስቲፎ ርቦት ፒንኩን በልቶታል መሰል አንቺ የለቀቅሽው ቪዲዮ ላይ በጥቁሩ ብቻ ነው የመጣሽው። በመጨረሻ ፊልም ከሆነ የምትሰሪው አይንሽን ሸፍኖሽ የመጣው ልጅ ወዴት ነው ትቶሽ የሚሄደው? ነው ወይስ ፊልሙ ላይ ሲንግል ማም ሆነሽ ነው የምትተውኝ? ባቼም በእርግጠኝነት ኤርፖርት ሄደን ፕሌን እንጂ መርከብ አንጠብቅ። ታዲያ ለምንድን ነው ሩም ስትገቡ እያሳያችሁን እየጸለዩ ነው ብለን እንድናስብ ከኛ የምትጠብቁ? እውነቱን እኮ ነው ጊቭኑ ሰጣችሁን አለ ከዛ እኛን ጨርሶ ለምን ሰኩስናላችሁ? ሩም ገብታ መቼም እውነቱ ልጸልዩ አይደለም የገባችሁ። ስለዚህ ምን ላለርኛ እዚህ ጋር ደግሞ ታላቁ በንጉሱ ዘፈን በቴዲ አፍሮ ዘፈን እናጅበዋለን። እዚህ ጋር ደግሞ ሌላ ትኩሳት ወገን ያለቀ በሆነ እሳት። ለማንኛውም ስለ እናንተ ላይ ፍቁኝ አያገባንም፣ ግን ሰሰክሱን የሚያናደን ለምን እኛ እንደ ፋራ ታበላችሁ እንደ ህፃን ልጅ ለምን ታይሆናላችሁ? እሱ አናዶን ነው ይህን ቪዲዮ ለመስራት የተገደድ ነው እኛ። ስለዚህ ከወሲብ ሰዓት ማን ነው ራሳችሁን ጠብቁ። ብሩ ምን ያህል ዚህ እንድኖ አይታችኋል። ከንንትሩ ነው መኪና ያደረጉት። በቃ አንድ መዘንጋት የሌለበት እውነት አለ። ብዙ ጊዜ እንደዚህ አዳዲስ ፈጠሮች ወይም አዳዲስ ግኝቶች የሚገኙት በሰነፍ ሰዎች ነው። ለምን አትልም? ሰነፍ ሰው ማለት ነው ያን ስራ ለመስራት ስለማይፈልግ ያን ስራ በቀላል ዘዴ እንዴት መስራት እንዳለበት ስለሚመራመር ይሁን የተለየ መንገድ ያገኛል፣ የሆነ ፈጠራ ያመጣል። በቃ ግን ጠንካራ ሰው ከሆነ ዝም ብሎ በተለመደው መንገድ ስለሚሰራ ምንም አዲስ መፍትሄ አያመጣም። ስለዚህ ሰነፍ ሰዎች ለዚህ ዓለም ያስፈልጓታል። እመነኝ። ላይክ ቪዝ መነሳት አልፈልገም፣ ግን መሄድ ደግሞ አለበት። በቃ እንደዚህ ትፈጥራለህ ማለት ነው። እንደዚህ ፋንሲ ሆቴሎች ምግብ እንዴት እንደሚያቀርቡልህ ሻንጣ ምናምን ትቶልህ ቆራጭ። እሺ እኛ ነው። እሺ ሻንጣ መጣለን። ይሄ ወዲህ ያዘው። በሻንጣ የመጣውን ታውቃለህ? ቆራጩ ነው። ሄሊኮፕተር ብርቱካን ይመጣልሃል በግራይንድ ልቅ ብርቱካን አዘ ማለት ነው። ከዛ ስንት ይለዋል ሂሳብ? 5 ዲጂት ያመጣላል። 10,000 ዶላር ያመጣላል። እኛ ድሀ ስለሆነ ስለ ሀብታሞች ኑሮ ምናምን ስናወራ ምቀኝነት ይመስላል እንጂ የምር እኮ ስታስቡት በስትክክል ብታዩት የጅልነት ኑሮ ነው። አንዳንድ ሆቴል ገብተህ አዘህ ርቦ ይመጣል። ጠብ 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 እንዲህ መቆጥራቸው አይነት በፈሪ ይመጣልል። ይህም እንደዛ ነብሩ። አንተ ጉርቡን አዘ ነው ወይ ብርቱካን አምሮ አዘህ ነው? እንዴት እንደ ይመጣል በሻንጣ በእንትን ምናምን ዋጋውን ለመጨመር ማለት ነው። ልክ እንደ ፀጉር ቤት ማለት ነው። ፀጉር ቤት ትንሽ ፀጉርና ሻሽቶ ምናምን ውሃ ካስነካው ምናምን ብር ይጨምርብሃል። ስለዚህ አንተ ምን ትለዋለህ? እንዳነካኝ ዝም ብለው ቁረጠኝ፣ ቤት እታጠባለሁ። በቃ ስግጥ ሴሌክት አድርጎኛል ከልጅነቴ። ስፔስ የለኝም ለምናምንቴ። ቅባት ሲወፍር ሰይጣን ይከሳል። ዜማ ሳወጣ ፍሪጅ ያደርጋል። ና ልኩን አሳየው ከፍ በላንተ ምቾታ ተስቶ ኦሬዲ ሴጣን ስረድ ዳርጓል። እሳቱ ወጥቶ አመድ ሆኗል። ወደላትላል ከፍ በለቲ ከፍከፍ ልቀቅ መሬቱን ከግራቪቲ የዘንዶ መንፈስ ባየሩ ያለው አንዳታረግ ዋብያለው። የዘንዶ መንፈስ ከፍከፍ ባየሩ ያለው ምንም ብጠቅም የማሳድገው የመንደሩ ድምፅ ልቅ የማየው
ላቂስም ባኮ ፍያለ ባኮ እርሳችን ሳት እጥራችን ሳት ይህ ዘፈን የመሰላችሁ ሰዎች ዘፈን አይደለም። ከግጥሙ እንደምትረዱት ሆነ ደግሞ እኔ በስተክል ከታማኝ ምንጭ እንዳገኘሁት ይሄ ነገር መዝሙር ተብሎ ነው የተዘመረው ወይም የተዘፈረ ብቻ የተለቀቀው። አይ ዶንት ኖ ብዙም ጥልቂ ባላቆ መስላይ ማውጡ ግን እንደዚህ ነገር የሚፈቀድ አይመስልኝ። ላይክ ይሄ እኮ በጣም ኦልሞስት ዘ ሲማስ በቃ ላይክ ምንድነው ኖርማል ሙዚቃ ባለው ለምን እንደዚህ የሚሰራው? አይ ኖ እንደዚህ አይነት ስራ መስሰሩ ሰዎች ከልባችሁ በቃ ለሃይማኖታችሁ ነገር ለማለት ፈልጋችሁ ነው። በርግጠኝነት በመጥፎ ነገር አስባችሁት አይደለም፣ ግን ከልባችሁ በጣም ከመውደዳችሁ የተነሳ ነው እንደዚህ ነገር እንደሰማ የሚያደርጋችሁ አይደል? ግን እንደዚህ ነገር ከመሳታችሁ በፊት ይሄ ነገር በሰራው ይፈቀድ ነው ያፈቀደ ብላችሁ መታከብሩት የምትወዱት ሃይማኖት መጠየቅ አለባችሁ። ይዛኔ ነው መልስ መታገኙት። አዎ ይፈቀዳል ከተባለ ትመጣላችሁ ማለት ነው። እንደዚህ ይሰራ። አይፈቀድም ከተባለ ግን ታቆሙታላችሁ። አንዳንድ ሰዎች ግን በቃ ጀስት እኔ ሃይማኖቴን ወዳለው ቅል ሃይማኖት የሆነ ነገር ላድርግና ብላችሁ በደፍነው ተነስታችሁ እንደዚህ አይነት ስትሰሩ ያ ነገር ዞሮ ፋየርባክ ያደረግና ሃይማኖታችሁን ነው የሚያሰድበው። ስለዚህ ፕሊዝ እንደዚህ አይነት ነገር ከመታታችን በፊት እንጠይቅ፣ የሃይማኖት ሰው እናማክር ለማለት ያክል ነው። ለማሾፍ አይደለም ይሄ ቪዲዮ የመጣው። ፒርናስ ደ ኡን ትሪአትሌታ ደ ስፓኛ ቤሳስ ፒርናስ ደ ኡን ማራቶኒያኖ ደ ኬንያ ንግሯት ራጥሽ በጣም ሪስፔክት አለኝ፣ በጣም ሪስፔክት አለኝ። ግን ብዙ ጊዜ በጣም ታዘባለሁ። እግራቸው ጋር ለምንድን የሚከሰው? ለነገሩ ሰውነታችሁ እንዳለ ይከሳል። የዚህኛው ባሰ እንጂ የዚህኛው እግር አይተዋል። አይ ነው ትክክል። እንደዚህ መክሳትም አለበት። ምሳሌ አሁን ይህ ሰውዬ የማራቶን ሯጭ ቢሆን ቢያንስ በሳምንት አራቴ ወይ አምስቴ በእርግጠኝነት 40 ኪሎ ሜትር ይሮጣል። እና እንዴት አይከሳም? እንደዚህ ካለ መክሳትም አለበት። እኔ ቆንጆ ቆንጂት ላንቺ ነው። ስልክሽን በሌላ ሰው ስልክ ቻርጀር አሰኪ፣ ምክንያቱም የሌላ ሰው ቻርጀር ላንቺ ስልክ ጥሩ አይደለም፣ ያበላሽብሻል። እያወራ ያለሁት ቶሎ ንቀያዩ ስልኩን፣ ቶሎ ንቀያዩ የሰው ቻርጀር መልሺ፣ ስለ ስልክሽ አይደለም። Hold up, wait a minute, something ain't right. ቻገር ወዴት እየሄደች ነው? ቻገር ወዴት እየሄደች ነው? ላይ ሮህ ምንድን ነው? ላይ ብዙ ሆኑ አይነ ምድር እየጥጥልሃለች። ሲስተር ነች። ያዙልኝ ያዙልኝ፣ ተነስቶበት የኔ እህት ወንድ ልጅ ምን እያሰብክ ነው ስትዩ፣ ምንም ካለሽ ብዙ ጊዜ እውነቱን ነው፣ ምንም እያሰብ አይደለም። ሴቶች አትችሉም አውቃለሁ ምንም አለማሰብ። ወንድ ልጅ ግን ለረጅም ሰዓት 30 ደቂቃ ለአንድ ሰዓት ለሁለት ቀኑም ዝም ብሎ ቁጭ ብሎ ምንም ላያስብ ይችላል። ስለዚህ ምን እያሰበ ይሆን? ስለ እንትን እያሰበ ይሆን? ስለ ልጅቷ እያሰበ ይሆን? እንዲህ ብዬ ይሆን ምናምን እያልሽ ራስሽን አታወሳስቢ። ምንም አለማሰብ እንችላለን። ስለዚህ ቻዩ። እኛ ስንት ነገር ይችላላቸው አንዴ። ወንድ ነኝ እመሰክራለሁ፣ ትክክል ነው። ምንም ማናስብበት ጊዜ ረጅም ነው። ሳ ላይ ዝም ብለን እንዲፈጠ ምናምን የሆነ ግድግዳ ምናምን ካየ ምናምን ሰው የሚመስለው እያሰብን ይመስላል። በተለይ ሴቶች እያሰብን ነው ይመስለ። ኖርማል ነው እያፈጠጥ ነው ግድግዳ ላይ ኖርማል በቃ እያየ ነው ቀለሙን እያየ ነው በቃ ጀስት። እናንተ ግን አላስደሰትኩትም ወይስ ኑሮ ከበደው እናንተ ላላቸው። እኛ ጀስት ቃል ግድግዳ ነው እያየ ነው እና እውነት ነው እውነት ነው እውነት ነው። ተረዱ ተረዱ። If you think I'm playing with you, I'm not. When they finish cutting your hair, you bring your ass straight home. ብሩ ምን ተቀብቱ ነው? እንዴት ናችሁ? በጀርባቸው የሚተኙ ሰዎች ብዙ ጊዜ ቺት ያደርጋሉ። የምንተኛበት የአተኛኘት አይነት ስለ ፐርሶናሊቲያችን የሚናገረው ነገር አለ። በጀርባው የሚተኛ ሰው ኮንፊደንት እና ኢንዲፐንደንት ነው ይለናል። በሆዱ የሚተኛ ሰው ደግሞ ፈሪ እና ኢሞሽናል የሆነ ሰው ነው ይለናል ማለት ነው። እጥፍጥፍ ብሎ የሚተኛ ሰው ደግሞ ከሰው ጋር ብዙ ማይግባባ እና አይናፋር የሚባል አይነት ሰው ነው ይለናል። በጎን የሚተኙ ሰዎች ደግሞ ሶሻብል እና ከሰው ጋር በጣም የሚግባቡ ሰዎች ናቸው ይለናል ማለት ነው። ጥናቶች የሚያሳዩት ከዛ ደግሞ እጥፍጥፍ አንዱ እግሩ ታጥፎ አንድ እጁ ተዘርግቶ ግራ የገባው አይነት አስተያየት የሚተኙ ሰዎች ደግሞ በጣም ነገሮችን በጣም በብዙ አይነት መንገድ የሚያስቡ ኦቨርቲንከር የሆኑ እና የሚጨናነቁ ሰዎች ናቸው ይለናል ማለት ነው። እናንተ የትኞቹ እንደሆኑ ናችሁ ጻፉልኝ። እና ይሄ በጀርባው ብዙ ጊዜ ይተኛል እና ቺተር ነው የሚባለው አሶሲሽን ደግሞ የምታውቁት ካለ በመት ላይ ጻፉልኝ ማለት ነው። አመሰግናለሁ። ግን ያወራሽ ነገር ትክክል ሊሆን ይችላል፣ ግን ረጋ ብለሽ አውሪ። ፈርተሻል፣ ያስታውቃል። አይዞሽ፣ ያጋጥማል፣ ያጋጥማል። አይዞሽ። እኔ አሁን በሆዴ ነው የምተኛው። ስለዚህ በሆዴ የምተኛ ደግሞ ቺተር አያደርግም። ስለዚህ የኔ ውድ ሚስት ሆዴ ስተኛ ካየሽ የት እንደማደርግ ማወቅ አለብሽ። በሆዴ ነው የምተኛው ሁሌ። አቤት ውሸት፣ ገንዘብ የማያስረስተው ነገር የለም። እቴ የማጠገብ ክራንቹን አስገብቶ ሂዱላል። ገንዘቡ ከወጣ በኋላ አረ ተውኝ። ጌታ ሆይ የሰው ልጅ የሚያድርበትን ይዩት። ምንድን ነው እዚህ ላይ እየተኛ እዚሁ እየሸና እዚሁ እያስቀመጠ ይወጣል። ሁላ ሽንት ነው በአላ የወንድ ልጅ ጉድ እዩት፣ እዩት የላጤ ጉድ። አንድ ወንድ አሳዳቢ አሳፋሪ ነው፣ በጣም አሳፋሪ ነው።
አሳፈራለ ዲውላሽ እንት ነው ይሁት እንግዲህ እዚህ ላይ ተኝቶ ያድራል ፍራሹ ወደ ውጭ ወጥቶ ነው እንግዲህ የቤቱ አካራዮች ተመርከቱ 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 እንግዲህ ሽንት ነው ደም ነው መሸነው ደም ያስብላል ያስብላል እንዴ ጣሪ አለ እዚሁ የሸነ ሰው እዚሁ ይወጣል እዚሁ ያራ አለማድሩ ነው ሰማን ያወቀው የፈጣሪ አለ ወርከቱ እዚሁ ይተኛል የቤቱ አካራዎች ፍራሹን አውጥተውት ነው እዚሁ ይተኛል ስሎ ይግባ ተራምዶ ይግባ ይውጣ አይታወቅም ጋኒ ይሸናበታ የላጣ ሰዳቢ ባልዲው ሽንት ነው እንዳለ አስብ እንግዲህ አረ አረ እንዳቀጥተው ይሄ ኒውክለር ባለው ተበርገው ዝስረ ባላሱ ጋና እንዳለ እዚህ ፔስታል ውስጥ ያለው ሽንት በሽንት አይላንድ አገልግሎት ከባድ ነው ይዞ ለውጠው ነው እንደ በፈስታል እንደረስ ተያዘ ቤንዚን ቤንዚን ነው ባለኝ አው ቢሆን ነው እውነት ጌታ ሆይ ይሁት እንግዲህ እዚሁ ጠጥሮ ነው ቢሮ ጠርሙሶቹንም የጠርሙሶቹ ባለቤት ደግሞ አይጠይቁትም እንዴ እሺ የቢራ ጠርሙሶም ያው እዚህም ይህን ያመጣለሁ ብሎ ነው ጠርሙሶቹን ሳይመልስ ቀሩ የስድስት ወር የቤከራይ ደግሞ አልከፈለም ሰዎች ለቦታቸው ጋር ያበዱበት ነው ይሁት ገባይ ነገር እዚህ ውስጥ ምን እንዳለ እንየው የሲጋራ ማት ወይ ለከት አስፈኛ ነው ሎተሪም ቆርጧል ይሁት አይ አስፈኛ ነው ደስ ይላል አይ ሰማ የሱ ነው ከንቱ አንኩ ሰው ነው ይሄ ምን ይኖረዋል ድሮስ ምን ይኖረዋል እዚህ ጋር አንድ ጥያቄ አለኝ ምንድን መሰለህ መጀመሪያ ይሁላ የስንት ሰው ሽንት ነው የአንድ ሰው ሽንት አይመስለኝም ወይስ የአንድ ሰው ከሆነ እንኳን በስንት ዓመት የሽናው ነው አንዴ ብሮ ደግሞ ከለሩ ምንድን ነው አንዳንዱ ቢጫ ነው አንዳንዱ የሆነ በቃ ቀይ በፍሌቨር ነው እንዲህ የሚሸነው መርጠህ ነው ዛሬ የሚሸነው ኦሬንጅ ነው ዛሬ ምንድን ነው ብሮ ሽንት ቤት ምንድን ነው ታግተህ ነው ወይስ አልገባኝም እኔ ይቅርታ አድርግልኝና ምንም አልገባኝም አከራዮች ራሱ ሽንት ቤት እንኳን ማለት ነው ሽንት ቤት እንኳን አጠቀምም ብሎ ያስገድድ እንኳን በሃይላንድ መሽናት ነው ሽነው ግን ለምን ልታስቀምጠው አልገባኝም እኔ አሁን በሻላ እንኳን በሃይላንድ ይዤ ወጥቼ ደፋዋለሁ ማንም ሰው እንደዛ የሚያደርገው አንተ ምንድን ነው ብሩ ንቆይ ማና አንተ እንዴ ምን ነው ነው ተሷለ ቦሬ ደንበር አንተሷለ ቦሬ ወይ ቦሬ ነው ቦሬ ቦሬ ነው ታጋበ እንደ ታባ ቦሬ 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 Somebody say bole asta asta silale chi makina no traffic a metullale message yes la senga bahara kilo da football and that argone azo የሰዎች ሪአክሽን ጨምሮ ነው የመጡት መሰለኝ። እሺ ዘመና የሆነች ቢመስላት እኔንም እሱን ቢያሰኛ አደስ ትኛ ሱ ሪአክሽን ማለት ለመሰለ ሪአክሽን ከቪዲዮ ላይ ሪአክሽን ደስ ይላል። ምንድነው እኮ እዩ አንዳንዱ በቃ በጣም የሚገርም ደስታ ነው መለቅለት አንዳንዱ ደግሞ ምንድነው ናምብሩ ይገርማል አንዳንዱ ደግሞ ከኔ ባጸብዳል ናምብሩ በቃ ደስ ይሏል። ኳላ ለጅል ተሳፈሩ እንምትከተላችሁ እዚህ ይሻላል ትራፊክ ትራፊክ ዝማላችሁ አቦ ይመቻችሁ እንደዚህ የምትሰሩ ሰዎች ለህዝብ በጣም የሚገርም ደስታ የምትሰጡት አልታወቃችሁም እንጂ የሚገርም ደስታ የምትሰጡት ይመቻችሁ ፈርጫን የሚል ሲጠፋ ይላል ገመት ዘርጋና ልብስ ማስጫ ይሆናል ብሩ
ካውን ዘመን ሴቶችና ከድሮ ሴቶች ቁንጅና አይጋጠም እንዴት በምንም አይጋጠም የድሮ ሴት ቆንጆ ነው የድሮ ሴት ቆንጆነቱ ምንድነው ይሞቃል ይሰራል ሲተኛ ብርኩማ ላይ ነው መሬት አይንፈራፈር ብርኩማ ነው ፍራሽ አይደል እዛ ብርኩማ ላይ ተኛለች ተንጨትም ተሰራ ሆና ትራስ ናት እንዴዚህ እንደዛሬው ጨርቅ አይደለም እንጨት ናት ተሰርታ አንገቷን ብቻ ነው እዛች ላይ ጠብም ታረጋል አንገታም ግን አያምም ምን ሆኖ ያማል እስኪናት አንቺ ተጠቅመሽ ታቂያለሽ ብርኩማ እኔ መጀመሪያ ሳገባ በብርኩማ ነው ያገባሁ አንገታውን እዛ እንጨት ላይ ተሰቅሎ እንዴ ነው አዳሩ ዛሬ ቢሆን እንዴት አርገን ተንጠልጠለን ይላሉ የዛን ሰዓት ግን ጸጉራቸው ቆብየ ስለሚቀባ ጸጉራችን ማለት ነው ያ ዝም ብሎ ወዙ እንዲሁ እንዲያለ ብርኩማይቱ ላይ ስለሆን እንዲሁ እንዲያለ ያድራል ዛሬ አሁን ተቀብቼ ብተኛ ልብስነሽ ትራስነሽ ምንድነሽ ይለቀ ገደል ይገባ አይ ይወዶ ነበር ያን ይወደድ ያልተላለፍ ባያሌው ነው እንጂ የሚወደድው የሚሞቁት ምስርች ሚጤ አመጃ ኮሶ ቀጋ የዛሁን ላይ ኮራሰምና በኳንፊያ ጨርቃቸውን ያሞቃሉ ራሳቸው ይሞቃሉ ሲታቀፉ ይጣፍጣሉ የዛሬ ሴት አድሩስ እንኳን ሙቃተኛ እንደዚህም ብላ ነው የምትጋደሙ የድሮ ሴት ባሏል ቀህሩ ሲመጣ ረስታዲ አፍናለች ያንን ቡልቅ ሳረት ሞቀና አፍን ታረጋለች ዘይድና የነገር በአማርኛ ትርጉምልኝ ምን አይነት አማርኛ ነው ወርጥ እንዴ እኔ ብዙ ያልገባኝ ብርኩማ ቻጋ ይገባይ ምን ታቃለ ድሮ ሴቶች አለ ይታጠኑታል ማለት ታች ምናምን ተጠኑ ታፈነው ስመጣ ስጣቅፋት ምናምን ይሞቃል ነው ያሁኑ ግን ትጋደማለች ዝም ብላችሁ ለዚህ ተነሺ ቤቲ ሚላት ሳምሪ ተነሱ ዝም ብላችሁ አትጋደሙ ሞቅ ሞቅ በሉና ጠብቁት ባህላችን ወይም ቦይፍሬንዳችን ኦኬ ሄ ታገር ባህል ነው አይቻለሁ ይሄን ፎቶ አው እንደዚህ እንት ላይ ነው መስል ምንድነው ይሄ ቅጠል ላይ ቅጠል ይዘረጋና ዛ ላይ ነው እንጀራው የሚጣለው ወጡም ዛ ላይ ነው እንደዚህ የሚበላው ማለት ነው አይ ቲንክ አማራ ክልል ነው አይ ነው ግን የምን ባህል ነው ብዙ ሲምታቁ ሰዎች አሪፍ አሪፍ ሰዎች አላችሁ ባይ ዘ ወይ ሲምታቁ ነገሮች የነገራችሁኝ ነው ይሄንም ምንድነው የምታቁ ሰዎች ካላችሁ ፕሊስ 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 የተለመደ ተፈብራችሁ ንገሩኝ ምንድነው ይሄ ወይ የምን አካባቢ ባህል ነው እቺ መኪና ሆኖ ታርጋ ማራት አገሩ መኪና ናት በምን ታንሳለች እሷ ትራፊክ ስለማቀጣት ነው መኪና ናት እኔ ገዘው ታርገው ግን ያመጣው ፍኮሰዳቸው እጃቸው አንስተሽ ቀጥ ስታረጊው እንቅልፍ ኮሰዳቸው እጃቸው ዘው ቀጥ ብሎ ይቀራል አየሽው አሁን እሱ እንቅልፍ ወስዶታል ማለት ነው ሳይኮሎጂ በልቶ አልተኛም ልጅ ኮሰደው እጁ ራሱ ይወርዳል ካልወሰደው ግን እንቅልፍ ከወሰደው እጁን እንዲቀጥ ስታረጊው ዘው ቀጥ ብሎ ነው የሚቀረው እና አንቺ አንተም እንቅልፍ ወስዶ ነው እጅ ቀጥ ያለው በቃ እንዳቀሰቀሱት ይተኛ በቃ ሊነቃ ነው ነቃ መሰለኝ ነቃ መሰለኝ እስኪ እጁ እየወረደ ነው እጁ ከወረደ ነቃ ማለት ነው አዎ ቆይ እንዳቀሰቀሱት ነው ማን ካወረደ ይተኛል አወርደ ነበር አይ ካወረደ ምን ይነቃል ልጅ ልጅ ታገው ደውለት እጅ እኮ ደስ ሲል ሳይኮሎጂ ትበሏል ይመች ምን አይነት ይል ነው ብሩ እንዴ ምንድነው ባለው ነው ሰው ባለው ነው የታክሲ ረዳቶች ነን ታክሲው 30 ሰው ካልገባ የሙላ አይመስልም የታክሲ ረዳቶች ነን ደፈን ብር ሰጣችሁ መልስ ለማረሳሳት ሞክራሉ የታክሲ ረዳቶች ነን ዝቅስን ለጓጉል ነገር ልታይ ትችላላችሁ የታክሲ ረዳቶች ነን ኦፍ ኮርስ ቃላትን ዋጥ ማድረግ እንወዳለን ባሳ አንድ ልጨምር የታክሲ ረዳቶች ነን ኦፍ ኮርስ ያርሰናል መላለብሰን ነው እንሰራው ወይ ያርሰናል ደጋፊ ነን ሁሉ በቀማዩ ኢማርሰናል ደጋፊ ቢሻል ሳካማላ እንረዳት በቃ ያንድ ሳንቲም ለገዝታ በቃ እሱ ብሮ ማስተራብነት ሰፈራችሁ ሊመጣ እንደሆነ ሰምታል እኔ የምርህን ነው በእናት መቼ እንደሚመጣ ነገር እሱ ለምን ፈልገው ነው እኔ ፈልገው ነው መቼ እንደሚመጣ ብቻ ነገር እሱ ሰኞ ከሰዓት በኋላ
بوالا يبال بحالا يبال انت اصلا كنت سنيو طواتوش جي بسرا فترش لراسا فقرو يدنا مسترا بلاسنسا سمارتو يو سمار كغنزب بفيت فكري قدمان يا اني توني يني دادق سرتوني اني بزو كان بيرامروني فكري جي غنزب ساليز غروسري غبچا قالو ግን ማንንም ሰው ቢረዙልኝ መጥቶ ያቀም ገዘብ ይዤ ሲርስ ከውጭ ከውስተብ ያማርጨ ነው ተጠ ለሰው ልጅ ሰባት መሰረታዊ ነገሮች ያስፈልጉታል አንደኛ ገዘብ ሁለተኛ ገዘብ ሶስተኛ ገዘብ አራተኛ ምስድ ሰባት ገዘብ አለቀ እከልኮ ነው አላሽም ايه فاكت نو بروي በጣም በቀ ገንዘብ ያስፈልጋል ወደክም ጠላህ ከዛሬ ስለ ገንዘብ ከተነገሩት በጣም የተመቸኝ ንግግር ወይም ወነተኛ ነው ብዬ ማሰው ሜዌዘር የጠየቀው ገንዘብ ወሳኝነት እናንተ ብሎ ሲጠየቅ ነው ወሰደ ሜዌዘር ለምን አይሆንም ወሳኝነት ወዶሶች እንዳለ የናቸው እስታቸው ከገንዘብ ጋር የሚገናኝ ሁነቱ ነው አንተ እናንተን ተወዳል አይደለ የፈልገችው ተወስደ መዛናት ትፈልጋለህ ምን ያስፈልጋል ገንዘብ ብሩ አይበሉና የምትወዶሰው ታሞባህ ታክም አለበት ምን ያስፈልጋል ገንዘብ ብሩ እዚህ ሜዌዘር ያለው በጣም ትክክል ነው ለምን ገንዘብ አስፈልጊ አይሆንም በጣም አስፈልጊ ነው ገንዘብ መፈልግና ለገንዘብ መማማት በጣም ትክክለኛ ነው ትክክለኛ ነገሩ ችግሩ የሚመጣው ምን ታቃለህ ገንዘብ ብለህ መጥፎ ነገሮችን ስትሰራ ወይም ገንዘቡን ሰብስበህ መጥፎ ነገር ላይ ስታውል ነው ያንን ነው ችግሩ የሚመጣው እንጂ ከዛ በፊት ምናምን እንኳን ገንዘብ ሰባቱ መሰረታዊ ነገር ነው ገንዘብ ነው ተነቀሰሰው ገነት ይገባሉ ነው የሚለው ምን ይላል መሰለህ ጎግል ፒፕል ዊዝ ታቱ ንቀሳህ ያለባቸው ሰዎች ገነት አይገቡም አልኮል የሚጠጡ ሰዎች ገነት አይገቡም አረ ተውኝ ያሳማ ስጋ የሚበሉ ገነት አይገቡም መጨረሻ ላይ ምን ይላል መሰለህ አጭር ሰዎች ገነት አይገቡም አንተ ሰው ለምን እንደማይገቡ ተለስልኝ ጎግል ቀላል አይደለም ለምን እንደማይገቡ አጭር ሰው ማለት ፈልገ ነው ታቱ ያለው ታቱ ስላለ አይገባም ይጥጣው ምሽ ስለሚጠጣ አይገባም አጭር ሰው ለምን እንደማይገቡ ጎግል ምን ችግር አጭር ሰው ለምን እንደማይገቡ መልስልኝ ቆይ ይሁን እንደዚህ መጥፎ አስናፍቀኝ እንዴ በጣም እኮ ነው ናፍቀኝ እንዴ ታራ አንድ ቀን እንኳን አደውልልኝ እንዴ ስልካም ጥፋ አ እንዴ ወይን በእናቴ ወይ ባባቴ ነው እንጂ የሚደውለው እኔ ስልክ የለኝም ታዲያ አትዋሽም እንዴ ተውሳት አትደውልልኝም እንዴ አንድ ቀን እንኳን ውሳት እኮ እየሰጣን ነው አትዋሽም ወይ ተውስ ተበድራ አትደውልልኝም ነው ያልኩህ እኮ እኔ የምለው በረዶ እንዴት አገኘው እኔ አገኘሽ አይደለም ራሱ ዘንቦ ነው እንጂ አላገኘውም አላገኘው ማንተ እሳሊ ደስ ሲል እኔ አይደለም ምሽ ታሳማ እኔ መርከብ ውስጥ ዝናብ ሞላው ፍሩዱ እንዴት አገኘው ይሏል እና አላገኘውም ራሱ ዘንቦ ነው አለ ልጅ እኮ ደስ ሲል በቃ ንጹ ነው የዛሬ ቪዲዮአችን ይሄን ይመስል ነበር ከተመቻቸው ሼር ይደረግ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ ቤተሰብ ሁኑ በየቀኑ ሁሌ ከመሽቱ አንድ ሰዓት አዲስ ቪዲዮ ስለሚለቀቁ ነገ ከመሽቱ አንድ ሰዓት እንገናኝ I finally rest and watch the sunrise on a grateful universe.